የዊላዳው ብስራት የተለኮሰበት ቀን ምድራችን በታሪኳ ትልቁን ብስራት ያስተናገደችበት ታሪካዊ ቀን ቃላት እርሱን ለማወደስ የሚሽቀዳደሙለት ነብይ የተወለደበት ቀን በመለገስ ደስታችንን የምንገልጽበት ቀን ብርቱ ጨለማ በኢማን ብርሃን የተሸፈነበት ቀን የጥምቱ ለሊት በዊላዳው ፍካት የነጋበት ቀን መውሊድ የሀገር ሰላም የበላዕ መከላከያ የሂዳያ በር በሀበሻ ምድር እስልምና የተስፋፋው በሙሐባ ነው በፍቅር ነው በኢሽቅ ነው በመደድ ነው በሐድራ ነው ይህ ሁሉ ኑራኒ ውበት ባንድ ላይ ተሰብስቦ መውዲድ ላይ ይገኛል السلام عليكم ورحمه الله تعالى وبركاته يتكبراتو يا شانالي بيتسابوج انه اشرف الخلق عليه الصلاه والسلام يتولدبت تنافقيونا دماقو يا ربيع ور لاي نغنيالن انكونا درساچو انكونا درسن تاريخن يا حاليت ከአንድ ሺ 500 ዓመት በፊት በረቢዕ ወር በአንድ ለሊት እጅግ አስገራሚ ሆኑ ተአምራቶች ተፈጠሩ። ያቺ ለሊት ረሱል አለይሂ ሰላቱ ወሰላም የተወለዱባት ለሊት ነበረች። በዛሽ ለሊት በካዕባ ዙሪያ የነበሩ ጣዖታቶች ወዳደቁ። ኑራቸው የፋርስና የኪስራን ጨምሮ ምድር ላይ ያሉ ንጉሶችን በጠቅላላ ዙፋን ሰበረ። የኪስራ ህንጻ ፈረሰ። ምድር ላይ ያሉ ደጋሚያን ሁላ በዛች ለሊት ድግምታቸው ከሸፈ። ኢብሊስ እንደፈለገ ይመላለስበት ከነበረው ከሰማዩ ዓለም ተባረረ። ከረሱል አለይሂ ሰላቱ ወሰላም መምጣት በፊት እስከ አራተኛው ሰማይ ድረስ ያለማንም ከልካይ ይመላለስ ነበር። የሳዋት ውሃ ባህር ደረቀ። እጅግ በጣም ጨዋማ ውሃ ነበረች በኢራቅ አካባቢ የምትገኝ። 1000 ዓመት ሙሉ ያለማቋረጥ ሲነድ የነበረ በፋርስ የሚገኝ የእሳት አምላኪዎች እሳት ባልታወቀ ምክንያት በዛሽ ለሊት ጠፍቶ አደረ። ምክንያቱ ግን ረሱል አለይሂ ሰላቱ ወሰላም ነበሩ። ምድር ላይ ያሉ ንጉሶች ሁላ በዛሽ ቀን መናገር ሁሉ አርሂቡ ነብይ ለቃሱነት ነበር። አርሂቡ ነብይ ያለችው እናቱ አርሂቡ ነብይ ንጉስ ንጉስ ልጅ አርሂቡ ነብይ በእናትም ባባቱ የረሱል አለይሂ ሰላቱ ወሰላም መውሊድ የተጨነቁ አእምሮች ወደ ፍስሐ የሚመለሱበት፣ የተረበሹ መንፈሶች በአዲስ የብስራት ንግርት የሚታደሱበት፣ እንዲሁም ሐሴት የሚጎላበት ዕለት ነው። መውሊድ ማለት በጨለማ ተውጣ የኖረችውን ዓለም ሊያነጋ ዘንድ የታጨለዑል የተወለደበት ዕለት ነው። የዓለማችን ከድንቁርና ጨለማ መውጣትና የብርሃን ዘመን መምጣት የታወጀበት የብስራት ቀንም ጭምር ነው። ብርሃን ነብዩ አለይሂ ሰላቱ ወሰላም ከመወለዳቸው ጋር ወገግ ብሎ በርቷል። ጭጋግ ሁሉ በወጋገኑ ይወገዳል። የህይወት ጨለማን በነብዩ አለይሂ ሰላቱ ወሰላም የውልደት ብስራት በብርሃን ይተካል። የሰላም አክሊልነት ለመውሊዱ የታደለ ገጸ በረከት ነው። ነብዩ በመወለዳቸው ሰላም በመላው ዓለም ላይ ሰፍኗል። ነብዩን አለይሂ ሰላቱ ወሰላም የወደደ ሁሉ ለሰላም ይተጋል፣ ለሰላም ሽር ጉድ ይላል። ረሱላህ መልያ ሀቢብላህ አድርኩም ማቃማል ሆዳ ወረጣ ረሱላህ ከአመፅ ከምዝበራ ከበደል ነፃ ያወጣና የነፃነትን ትርጉም ሁሉም ያጣጠም ዘንድ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የታተረ ፍጡር የለም። እሳቸው ማለት ባርነትን በዘላቂ ሁለንተናዊ ህግጋት አመናምነው ማጥፋት የቻሉ የግፉዓን አባትና የነፃነት አክሊል ናቸው። ውልደታቸውም የዚህ የነፃነት ነጸብራቅ አክሊል ነው። ሴት ልጅ
ባሪያ ተደርጋ በመተታሰብበት ክብር በተነፈገችበት ከነ ህይወቷ በመተቀበርበትና ከምንም በማትቆጠርበት ዘመንና ባህል የተላኩት ነብይ መላው ዓለም ሴት ልጅ ክብር እንዳላ ከማንም የማታንስ መሆኗንና ነፃና የበለጸጋ አምሮ የታደለች መሆኗን ያውቀ ዘንድ በ23 አመቱ የነብይነት ዘመናቸው ታግለዋል። ታዲያ ሴቶች እንዴት በውልደቷ ይደሰቱ? ለዚህም ረቢዕ በመጣ ጊዜ በመላው ዓለም የሚገኙ እጅግ በጣም ብዙ ሙስሊሞች ይህንን ወር በልዩ ሁኔታ ያስቡታል። ረሱልን በመወደስና በተለያዩ ተግባራት ያከብሩታል። ሐበሻም አልሐምዱሊላህ በዚህ ረገድ በጣም የታደለች ነች። በደማቅ ሁኔታ ከሚከበርባቸው የዓለማችን ሀገራት መካከል አንዷ ነች። እንደዚሁም በግንባር ቀደምነት ከሚጠቀሱ ሀገራቶችም መካከል ነች። ለማህበረሰቡም ያለው አስተዋጽኦና ጠቀሜታ እጅግ የጎላ ነው። መውሊድ በሐበሻ እስልምናን ለማስፋፋት የተወጣው አስተዋጽኦ ቀላል የሚባል አይደለም። በጥቂቱ በመውሊድ ሰበብ ማህበረሰባችን ሲጠቀምባቸውና ማህበረሰቦቻችን እንዲጠቅሙ ሰበብ የሆኑ አጋጣሚዎችና ፋይዳዎችን ላስታውሳችሁ። መውሊድ የውቀትና የዳዕዋን ፋይዳስ ገኝቷል። በመውሊድ ሰበብ የሚሰባሰቡ ሰዎችን እጅግ በጣም ብዙ ማህበረሰብ ነው የሚሰባሰበው። ነጋዴውም፣ ገበሬውም፣ ዓሊሙም፣ ደረሳውም ነው የሚሰባሰበውና በዛ መሃል ላይ መድረኩ የዓሊሞች ስለሆነ ዓሊሞች ስለ እስልምና ኡመቱን የሚያስተምሩበት የሚሰብኩበትና ይበልጥ ለእስልምና ግንዛቤ እንዲኖራቸው የሚያደርጉበት ልዩ መድረክ ነው። የመገናኛ መድረክ ኮንፈረንስ ሆኗል። የተለያዩ አካባቢ ያሉ ዑለማዎች ሙስሊሞች እርስ በርስ ተገናኝተው ስለ ዲናቸው የሚመካከሩበት የሚወያዩበት መድረክ መሆን ችሏል። መንፈሳዊ ፋይዳም አለው። ቀደም እንዳልኳችሁ በመሰባሰባቸው ሰበብ ብዙ የሚሰሩ ነገሮች አሉ። ብዙ ትምህርቶችን ያገኛሉ። ብዙ ሙሐደራዎች ይገጥማቸዋል ማለት ነው። ኪነ ጥበባዊ ፋይዳ አለው። ሁሉም ሰው እስልምናን በኪነ ጥበብ የማስተማር የማስተላለፍና የማስረዳትን ጥበብ እዚሁ መውሊድ ላይ ይማራል፣ መውሊድ ላይ ያቀርባል። ኢስላማዊ ቁመናን የመጠበቅ ፋይዳ አለው። በመውሊድ ሰበብ በመገናኘታቸው ስለ ዲናቸው በደንብ እንዲመካከሩና እንዲወያዩ እንደዚሁም በደንብ ትምህርትን እንዲወስዱ ይደረጋል። የመዝናኛ አገልግሎትን ይሰጣል። ቀደም እንዳልኳችሁ ከስነ ጽሁፉ ጋር ተያያዥነት ያለው ፋይዳ ነው። ኢስላማዊ ሚዲያ ሆኗል መውሊድ። አሁን ላይ ኢስላሚክ ሚዲያዎች በሰፊው አሉ። ዩቲዩብ፣ ቴሌግራም፣ ፌስቡክ ሰዎች በተለያየ መድረክ ሰለዲናቸው መረጃ የሚወስዱበት ሰለዲናቸው የሚያውቁበት አጋጣሚ ሰፊ ነበር። በፊት ግን እነዚህ ነገራቶች ባልተሟሉበት ጊዜ መውሊድ ለሙስሊሙ ትልቅ የሆነ ሚዲያ መሆን ችሏል። አሁንም ያን ነገር ማስቀጠል የኛ ፋንታ ነው፣ የኛ ድርሻ ነው። የትግል ጥሪ መድረኮች ሆኗል። በፊት እስልምናን ለመጠበቅ ሙጃሂዶች የሚመለመሉት እዚሁ መውሊድ ላይ ነበር። የህክምና አገልግሎት መስጫ ይደረግበታል። በፊት ህክምና ላይ ጠቢብ የሆኑ እውቀት ያላቸው ሰዎች እጅግ በጣም ጥቂትና በተለያዩ አካባቢዎች ነው ያሉት። ስለዚህ በመውሊድ ሰበብ እነዚህ ሰዎች በማግኘት እዛው መውሊድ ላይ ሰዎች መታከም የሚፈልጉትን ነገር ይታከሙ ነበር ማለት ነው። ደስታና ምስጋና ለማድረስ ሰበብ ይሆናል። ነቢዩን ሰለላሁ ዐለይሂ ወሰለም የማስተዋወስ ሚናው ከፍተኛ ነው። ነብዩን ሰለላሁ ዐለይሂ ወሰለም የማስተዋወቅ ሚናውም እንደዛው። የነብዩን ሰለላሁ ዐለይሂ ወሰለም ፍቅር የማስረጽም ሚናው በዛው ልክ እጅግ በጣም ከፍተኛ ነው። በስፋት ስለ ረሱል ዐለይሂ ሰላቱ ወሰላም፣ ስለ ገጽታቸው፣ ስለ ባህሪያቸው፣ ስለ ተልእኳቸው በሰፊው የሚነገርበት መድረክ ስለሆነ ማለት ነው። መንፈስን የማደስ ሚናው ከፍተኛ ነው። ስለሳቸው ተሰምቶ የትኛው መንፈስስ ነው የማይታደሰው? የዳዕዋና የፈትዋ መድረክ ይሆናል። የትውልድ ድልድይ ይሆናል። ከህፃን እስከ አዋቂ፣ ከወንድ እስከ ሴት ሁሉም ተገናኝቶ ሱናውን፣ አደቡን፣ ሸሪዓውን በጠበቀ መልኩ የሚደረግበት ቦታ ስለሆነ ማለት ነው። ምናልባት ቀደምት በጣም ጥንቃቄ ይደረግ ነበር። አሁን ላይም በተቻለ ብዙ ጥንቃቄዎች እየተደረጉ ነው። ምናልባት ክፍተቶች ካሉ እነዛ ክፍተቶች እንጂ ችግሩ መውሊዱ አይደለም ችግሩ። ስለዚህ በእነዛ ክፍተቶች አስተካካችሁ መውሊድን መሳደብ፣ መውሊድን ማንቋሸሽ የምትፈልጉ ሰዎች ቀረብ ብላችሁ በእውቀት ላይ ተመርኩዛችሁ እውቀትን መሰረት አድርጋችሁ ተነጋገሩ እንጂ እንዲሁ በድፋታና በጩኸት ሀቅ የሆነውን መንገድ ማስቀየር አይቻልም። መውሊድ የኢትዮጵያ እስልምና ታሪክ አካል ሆኗል። ጥልቅ ማህበራዊ መሰረት ያለው ባህልም ፈጥሯል። የኢትዮጵያ እስልምና ከመሻይኮች የዕልም ማዕዶች እነርሱንም ከመውሊድ መድረኮቻቸው ነጥሎ ማየት የማይቻል ነው።
እኛ በመላው ዓለም ያለን ሙስሊሞች ተሰስራችን በጠንካራ ማሰሪያ የታሰረ ብሎም ሊፈቱት የሚያዳግት ክምድ ነው። ሁሉም ሙስሊም ከሀገሩና ከዘርያው መለያየት ጋር በነብዩ መሐመድ ሰለላሁ ዐለይሂ ወሰለም የእስልምና ገመድ የተሳሰረ ነው። አልሐምዱሊላህ ረቢ ዘለቀ የውላደው ራሸበረቀ እውነት አቀቀ ከፎ ሸይጣን ማለከ ሰላቱ ወሰላም። በቀጣይ ጀሊሉ ፈቅዶስ ከነገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ አርሂቡ ነብ